ሰላሙ አሌይኩም ወራህመቱላሂ በረካቱ እንዴት ናችሁ ደህና ናችሁ እኔ በጣም ደህና ነኝ አልሐምዱሊላህ እንኳን በሰላም በድጋሚ ተገናኘን እናንተ ጋር እንዴት ነው ሁሉ ሰላም ነው ረመዳን እንዴት ነው በርቱ አላህ መልካም ስራችንን ይቀበለን የዛሬ ቪዲዮአችን ኩላሊታችንን እንዴት እጥብ እናድርገው ጤናውን እንዴት እንጠብቅ ቶክሲክ የሆኑ ነገሮችን እንዴት ዲቶክሲፋይ እናድርግ የሚለውን በተፈጥሮ መልኩ ማጽዳት ይቻላል ቤታችን ባሉ ነገሮች እና ኩላሊታችን የሚያጥቡልን መርዛማ የሆኑ ከምግብ የመጡ ከመጠጦች የመጡ ከመጨናነቅ የምናመነጫቸው ቶክሲክ ነገሮች ከመጨናነቅ ከእንቅልፍ ከማጣት ከነዚህ ነገሮች የመጡትን እንዴት በተፈጥሮ መልኩ እናጽዳው የሚለውን አጭር ቪዲዮ ይጀላቸው መጥቻለሁ ሁላችንም እንጠቀምበታለን አላ ከሁሉ ነገር ከመጥፎ ነገሮች ያጽዳን በመጀመሪያ እንግዲህ ምግቦቹና መጠጦቹ በጣም ቀላል አጭር ሁሉም በየቤቱ አለውና በርቱ ኮንሲስተንሲ ያስፈልጋል ማቋረጥ አይደለም ሁሌ ላይፋችን ለጤናችን ይሁን የምንፈልገውን ሳይሆን የሚያስፈልገንን እንጠቀም ሁልጊዜ የሚጣፍጠንን የሚያምረንን ደስ የሚለንን ሳይሆን አስፈላጊ የሆኑ ነገሮችን እንብላ እንጠጣ እናድርግም እንግዲህ በመጀመሪያ ማለት የምፈልገው ነገር ሁለት ነገሮች አሉ አንደኛው ሽንታችንን ስንሸና የድምፅ ጥራት ካለና ከሌለና ከረበሻችሁ ከልብ ይቅርታ የሆነ ድምፅ እየተሰማኝ ነው ገብቶ ከረበሸኝ ይቅርታ አድርጉልኝ በአንደኛ ደረጃ ማለፍ የሌሉብን ነገሮች ሽንታችንን ስንሸና ምናልባት ደም ይቀላቀለ ሽንት የምናይ ከሆነ መታየት ግዴታ ነው ሲሪየስ ነገር ነው ይተወኛል ጉንፋን ራስ መታት ምናምን አብዛኛው ጊዜ ይመላለስብንና ዝም እንለዋለን የተለመደ ነገር ነው እንደዛ ዝም የሚባል ስላልሆነ ደም የቀላቀለሽንት ከሆነ በፍጹም ዝም አንልም ሄደን መታየቱ ግዴታሽ ግዴታ ነው ማለት ነው ይህንን ቪዲዮ ለምትከታተሉ ሌላኛው በቀን ስንቴ ነው የምትሸኑት የሚለው ነው በቀን አንዴ ወይም ሁለቴ ሁልጊዜ የምንሸና ከሆነ ይሄም ሲሪየስ ነው ህክምና ቦታ ሄዱ ማለት ይህም ሳይሆን ጥናቶች አብዛኛው ዲሃይድሬት እንደሆንን በቂ መጠጥ እንዳልጠጣን መጠጥ ስላችሁ በቂ ፈሳሽ ነገሮችን ውሃን ስላልጠጣን ይህም እርዳታ እየፈለገ ነው ኩላሊታችን ና ኖርማል መሽናት ከስድስት እስከ ሰባት ኖርማል ሽንት ነው አንዴ ሁለቴ ግን ይህም ኖርማል አይደለም አብኖናምቲን ያሳያል ማለት ነው ሌላኛው አደራችሁን ኩላሊትን ዳሜ ከሚያደርጉ ታፕ ላይ ከተቀመጡ ነገሮች እንግዲህ ሀይ ያላቸው ነገሮች ዝም ብሎ ያው ቅድም ተናግሬ ዋለው ግን ስፔሲፊክሊ በጣም ከኩላሊትም አልፎ ጤናችንን የሚያውኩ ነገሮች ለስላሳ መጠጦች ናቸው ና አደራችሁን ፔፕሲ ምሪንዳ ኮካ የተለያዩ ስሞች አላቸው ለስላሳ መጠጦች ካፊን የለባቸው አደራችሁን አደራችሁን ስኳር ውስጥ የሚደረገው ነገር በሙሉ ለጤናችን ጠንቅ ነው ከኩላሊት ያለፈ ብዙ ነገሮችን ያስከትላሉና ውዷ እህቴ በተለይ ሴቶች ወንዶችም እንደዛው ለስላሳ ነገሮችን አቁሙ ውሃን እንጠጣ ፍሩትን እንብላ እሺ ዲቶክሲፋይ ማድረጊያ መንገዶች በአንደኛ ደረጃ ሁላችንም የምናገኘው ስኳር ድንች ወይም መጣጥሽ ይባላል አንዳንድ ቦታ የስኳር ድንች ቤስት ኩላሊታችንን ጤንነት የሚጠብቁና ዲቶክሲክ የሚያደርጉ ዲቶክሲፋይ የሚያደርጉ ምግቦች ናቸው ሁለተኛው የቀይ ስር ነው ቀይ ስር አንቲኦክሲደንት ነው አንቲ ኢንፍላሜሽን ነው በጣም ጠቃሚ ነው ጥሬውን ከጁስ ጋር መጥቶ መጠጣት በርካታ የማናውቃቸው አሁን የማልገልጻቸው የጤና በረከቶች አሉት ለጉበታችን ኢቨን ማለት ነው ስለዚህ የቀይ ስርን ግማሹ ቦታ ቆርጦ እንደ ብዛታችን ጁሱን መጥቶ መጠጣት እንዲሁ ጁሱን መምጣት መምታት ሊያስጠላ ደስ ላይለን ይችላል ቀይ ስሩን ብቻ ማብሰለም ደን በደንብ አብስለን ከጨው ጋር ከምናምን ጋር ጨውን አደራችሁን ቀንሱ በዚሁ አጋጣሚ ጨው በጣም መቀነስ ይኖርብናል የታሸጉ ምግቦችን አደራችሁን በተለይ በተለይ ቱና የታሸጉ ስጋዎች የታሸጉ ቢንሶችን አደራችሁን ለማቆም ባንዴ ባትችሉ ቀንሱላችኋለውኝ እና የቀይ ስር ጁስን የምንጠጣው ሙዝ መቀላቀል ይቻላል አፕል መቀላቀል ይቻላል ፓፓዬ ያላችሁ የሚያጣፍጥላችሁን ነገር ነፍስያችን እንድትቀበለን እየቀላቀልን የቀይ ስር ጁስ ቤስት ከሚባሉ ኩላሊትንና ጉበትንም ከሚያጸዱ መጠጦች ጁሶች አንዱ ነው ና ጥሬውን ጁሱ መተን እንጠጣ ካሮት ኪከምበር ወይንም ኪያር የምንለው ቤስት ነገሮች ናቸው ሳና በስል ኪያር በተፈጥሮም አይበስልም ጁሱን እየጠጣን ኩላሊታችንን በጣም ጤናውን እንዲያብብ ና ደስተኛ ኩላሊት ጤናማ ኩላሊት እንዲኖረን ያደርግልናል ማለት ነው ሌላኛው ደግሞ ህርቦችን የሻይ ቅጠሎች የተለያዩ የሻይ ቅጠሎችን አረንጓዴ ሻይ ካፊን የሌላቸው ህርብቲዎችን ብንጠጣ የኩላሊታችንን ጤንነት በደንብ እንጠብቀዋለን ማለት ነው ላኛውና አብዛኞቻችን የተሳሳተ አመለካከት ያዝንበት የሎሚ ውሃ ነው የሎሚ ውሃ ሎሚ ስታበዙ ደማችሁን ይመጣል ሎሚ ደማነስ ያለበት ሰው በደላይ በተለይ እንዳትጠጡ ምናምን ይባላል ይህ ጥናት ኬት እንደመጣ አላውቅም በጣም ሰርች አድርግ ያለው በጣም የተማሩና የጤና ባለሙያዎችም ጠይቄ ሎሚ እንደውም በተቃራኒው ደም ላለባቸው ሰዎች በጣም የተመከረ ሲትሪክ ያላቸው ኮምጠጥ ያሉ በቫይታሚን ሲ የበለጸገ ተመራጭ መጠጦች ናቸው እንደውም ለደማነስም ና እንደዛውም ኩላሊት ጠጠርን ለማስወገድ የኩላሊት ጤንነትን ለመጠበቅ ከሚጠጡ መጠጦች አንዱ የሎሚ ውሃ የሎሚ ሻይ በዝንጀበል ተደርጎ ዝንጀበልም የእርድ ሻይም ሞር እናንተም ስርች አድርጉ ባለሙያንም ጠይቁና ሎሚ የሎሚ ውሃ ቤስት ከሚባሉ ሰሌክት ከተደረጉ ቴፕ ታፕቴል ላይ የተቀመጡ መጠጦች ናቸው ና ወዷ እህቴ የሎሚን ጁስ ጠጪ በተለይ በተለይ ጠዋት ላይ ለብ ባለ ውሃ ማለት ነው ለኩላሊታችን ጤንነት የኩላሊትን ቆሻሻ ለማስወገድ ብቻ ሳይሆን በጣም በርካታ የጤና በረከቶች አሉት ና የሎሚ ውሃን እንጠጣ ሌላኛው የሩማን ወይንም ደግሞ የሩማን ነው የሚባለው አደለ የሩማን ጁስ ሩማንን በደንብ መብላት በደንብ መብላት በጣም በርካታ የሆኑ የጤና ጥቅሞች አሉት ከዛ ውስጥ አንደኛው የኩላሊታችንን ጤንነት ይጠብቅልናል አቮካዶ ስጋ ክትፎ ኑሮም ተወደዋል ማግኘትም ይከብዳል ኢትዮጵያ ላይ ቢሆንም ግን እነዚህ ጮማና በጣም ፕሮቲን የበዛቸው ምግቦችን አዘውትሮ መመገብም ኩላሊት እንዳሜዝ ከሚያደርጉ ነገሮች ስለሆኑ እባካችሁን የኩላሊታችንን ጤንነት ለመጠበቅ ስንልም በጣም እንትን የምንወዳቸው እነዚህ ክትፎ ጮማና ቅቤ የበዛባቸው ነገሮች በልኩ እናድርግ ጥቅም እንዳለው ሁላ ጉዳት አለው ላኛው እንግዲህ በተቻለን አቅም ይገኛል ብዬ ያሰባለሁ ይሄንንም እና ኩሪያንደሮ ወይም ደግሞ የድንብላል ቅጠል ነው ኩዝበራ የሚባለውን ጥሬውን ባገኘነው አጋጣሚ ሁልጊዜ ለመመገብ መሞከር በጣም ለኩላልታችን አስፈላጊ ከሚባሉ ቀጠሎች አንዱ ነው ሌላኛው ደግሞ ቢንሶችን ይሄ አደንጓሬ ቦሎቄ ምናምን የሚባለው እነዚህ ኪድኒ ቢንሶች በጣም ወሳኝ ናቸው ለማግኘት ቀላል ነው በተለይኛ አገር ና ቦታ ጤናማ ምግብ ከሚባሉ ወሳኞች ምግቦች ተመራጩ ቢንሶችን እነ ቦሎቄ ስማቸው የተለያዩ ስሞች አሉት እና ፎቶ ላይ እዚህ ቪዲዮ ላይ እንደምታዩት ነው እሱን በጣም አዘውትረን መመገብ ግዴታችን ነው ለኩላሊታችን ብቻ አይደለም ተመራጭ ጤናማ ምግብ ከሚባሉት ውስጥ አንዱ እነዚህ ቢንሶች ናቸው ኪድኒ ቢንስ የሚባሉት ይህ ደግሞ አዌርነሱ እንዲኖረን በጣም በትኩረት ልናየው የሚገባ ቶሎ ቶሎ ሽንታችን መጣመጣ ካለን ቶሎ መሽናት ካልቻለን ስንሸና በደንብ የሚያመን ከሆነ እነዚህ ነገሮች ላይ እባካችሁ ትኩረት እናደርግላቸዋለውኝ እንግዲህ እነ ኩዝበራ ኪያሪ ወይም ኪኮምበር ጥቅል ጎመን እነዚህ ነገሮችን እናገኛል ቀይስር የእርድ ሻይ የዝንጅብል ሻይ የሎሚ ሻይ እነዚህ ነገሮች በጣም ለማግኘት ቀላል ናቸውና የጤና ጥቅሙ ደግሞ እንዲህ በጣም በባለሙያ ተዘርዝሮ ቢነገር ህዝቡ ንቃት ቢኖረው እነዚህ ነገሮች ላይ ጓሮስ ለማብቀል መሞከር ሁሌ ለመብላት መሞከር መራቅ ያሉብንን ነገሮችን በጣም አዌርነሶ እንዲኖረን እፈልጋለውኝ በተሻለኛ አቅም ለማስረዳት ሞክራለው ባለሙያዎች ነቃ ብላችሁ አስተምሩን እላለውኝ ከልብ አመሰግናለሁ እስካሁን ስለ ከኔጋ ስለቆያችኋላ ከእናንተ ጋር ይሁን በሌላ ቪዲዮ እስከምንገናኝ አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ መልካም ቀን ምሽት ከሆነ እናንተ ጋር መልካም ምሽት ምራቂን ዝንብዬ ውጥባችኋለሁኝ በጣም ይቅርታ በጣም ነው ሞዳችሁ የማከብራችሁ አላህ በያላችሁበት ይጠብቃችሁ ያላችሁን አጋጣሚ በመጠቀም መልካም ነገር ላይ ሰአታችሁን አውሉ በሌላ ቪዲዮ እስከምንገናን ቻው መልካም ቀን ክፍ ዋይንካችሁ ሰላም ሆኑልኝ ቤተሰቦቻችሁ ጋር በሰላም በደስታ ኑሩልኝ